እሁድን በኢቢኤስ እንደቀጠለ ይገኛል። በአዲስ ምዕራፍ ዝግጅታችን ላይ ያለ ነው። እንግዲህ የዛሬ ባለ ታሪካችንን ታሪክ ምን እንደሆነ በቅድሚያ አይተን መለሳለን። ወደዚያው እናምራ። ሙቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሙቲ ሪል ስቴት። እኔ ሙሉ ስሜ ሳልህ ከድር ይባላል። ተወልጄ ያደኩት አላማጣ ከተማ 02 ቀበሌ። አባቴ ያሳደገኝ አባቴ ጠንካራ ታታሪ ሰራተኛ፣ በከተማው የሚታወቅ በጣም ጠንካራ ሰውና እኔ ሞር ለስራ ፍቅር እንዲኖረኝ ያደረገኝ አባት ነው። እናቴም ለኑሯችን ለልጆቼ ብላ ብዙ መስዋዕት የከፈለች እናት፣ ለሷ ብዙ ነገር ደስታዋም ነበርኩኝ። በሚያስፈልጋቸው ሰዓት እየሰራው ያለ የሚደጉማቸው የሚፈልጉትን ነገር ማሟላላት፣ የእናቴን ፍቅር በጣም ከምገልጸው በላይ ለእኔ ብዙ ነገር ሆናልኛለች፣ ኑራለች ለልጆቿ። አስረኛ ክፍል ወደ 11 እንዳለፍ ከዛ አቋርጬ በቀጥታ ምንድን ነው የተደረገው፣ እኔ ከሀገር የግዴታ መሄድ አለብህ ተብዬ ሳዑዲ አረቢያ ይጃለሁ። ሳዑዲ አረቢያ 3 ዓመት ኖር ያለው ማንኛውንም ስራ ዝቅ ብዬ ሰርቻለሁ። ላቪያጁ ማንኛውም የቀን ስራ ጀምሮ ሰርቻለሁ። ስለዚህ በዛ ደረጃ ብዙ ቻሌንጅ አይቻለሁ። በባህር 2 ጊዜ ነው የሄድኩትኝ። በጣም አድካሚ ጉዞ፣ 38 ሰዓት የባህር ጉዞ ሄጃለሁ። ለምን ላይፌን ለመቀየር። ስለዚህ በዚህ አይነት ነገር ላይፍ ሂጄ ስመጣ እንደዛ አይነት ነገር ሁለተኛ ላለመድገም ችግር ላይ እንዳልገባ እንደመጣው በቀጥታ ወደ ስራ ነበር የገባሁት። የድለላ ስራ ተሰማርቼ ማንኛውም ስራ እየሰራው ነበር ስኖር የነበረው። ከዛ ባለኝ ነገር የራሴን ሱቅ ከፈትኩኝ፣ ሱቅ ቡቲክ ከፈትኩኝ። በዚህ ደረጃ ነው ቻሌንጅ የመጣሁት። ድለላም ጎን ለጎን የቤት የመኪና ነበር የምሰራው። ከባለቤቴ ጋር የተዋወቅ ነው፣ በቤተሰብ ነው። ትዳሩን አድርገን አንድ ላይ 7 ዓመት ሙሉ ኖረናል። ከእሷ ጋር በምንኖርበት ሰዓት እሷም የስራ ሰው ነች፣ ጠንካራ ነች። እኔም የስራ ሰው ነች፣ ስራም እየሰራን ማንኛውም ነገር የምናባክነው ነገር የለም። ከዛ አሁን እንደዚህ በምንሰራው ነገር እቁብ ገብቼ እንደዛ እየሰራው ነበር የተሻለ ነገር ላይ የገባሁት። በእንደዚህ እየሰራን ባለቤቴም ቡቲክ ትሰራለች፣ እኔም በእንደዚህ የድለላ ከዛ እንደገና ደግሞ ባጃጆች፣ እንደገና ደግሞ ጅጅጋ ሄጄ ሰዎቹን አግኝቼ ጓደኞቻችን አሉ ባጃጅ የሚሰሩ ልጆች፣ አንድ ላይ ከነሱ ጋር ሄጄ ባጃጅ ከሚያስመጪዎቹ ጋር በማግኘት የሚከፈላለ እየከፈልኩኝ፣ ቅድመ ክፍያ እየከፈልኩ ባጃጅ ማምጣት ጀመርኩኝ። ባጃጅ በማመጣበት ሰዓት በጣም የተሻለ ነገር ላይ ገባን፣ ጥሩ እንቅስቃሴ ላይ ገባን። የሞቀ ትዳር ላይ እና ጥሩ ልጆች ወልጄ 2 በጣም የምወዳቸው ልጆች ከነሱ ጋር ኑሮ የሞቀ ጎጆ ቀልሰን በምኖርበት ሰዓት በዛ መካከል ያው ጦርነቱ ተጀመረ። መቼም የጦርነት ጥሩ ነገር ስለሌለው መቼም ብዙ ነገር ይጠፋብሃል። ያለህም ሳይሆን ህይወትም ልታጣ ትችላለህ በዛ መካከል። ስለዚህ እኛ የነበረን ነገር በዛ አጋጣሚ የነበረኝ ሱቅ ቡቲክ ነበረኝ፣ እቃ ተወሰደብኝ፣ እጅ አልሰጠውም። አሁንም ወደፊት የግድ መሄድ አለብህ፣ ሰው ህይወት እስካለ ትቀጥላለህ። ጦርነቱ የበረታ ሲመጣ ወደ አዲስ አበባ መጣ። የተሻለ ነገርም ፍለጋ ልጆቹም ትምህርት መውሰድ አለባቸው፣ መማር አለባቸው። የተሻለ ነገርም ካለ ወደ ውጭ እንድንወጣ። ስለዚህ ከዛሬ ነገ የተሻለ ነገር ይመጣል በማለት ስንጠብቅ፣ ስራ እየሰራን በምንኖርበት ሰዓት ባጃጅ አስመጪዎቹ ባጃጅ ይሰጡን ነበር። ብር እየከፈልኩ አሽዛው እያስቀመጥኩኝ ባጃጅ እያተረፍኩ ነበር የምሸጠው። ያው ባጃጅ መስጠትም ራሱ መገደብ ጀመሩ። ለምንድን እኔ ቦታ ስለሌለኝ ነው የምልሽ። ቦታ ቢኖረኝ ግን አትሊስት አካባቢ የጦርነት ባይኖር እንደዛ የመጀመሪያ ስራዬን የመጀመሪያ ህይወቴን እቀጥል ነበር። እንዳሰብኩት አልነበረም አዲስ አበባ እንደመጣ። ስለዚህ አዲስ አበባ እንደገና እንደመጣ ማህበረሰቡም
ለስራው ማዲስ ነው ለብዙ ነገር ነው ምልሽ ተርፍሻል እኔ በዛ ሰዓት እንደገና በመጣው በሰዓት አልቺ ሐሳብ ሊሰጠኝ እንኳን የሚችል ሰው አልነበረም ነገርሽ ይሄን ስራ ይሄን አድርግ ይሄን ብል ይሄን እንደዚህ አድርግ ቀለማን ተርፍሻል አይደለም ልጆችን ያስተማርኩ ነበር ብዙ ነገር ወጪ አለ ልጆችን ለማስተማር የገን ስራ ለመስራት በጣም ቢገርምሽ እኔ ብዙ ቦታ ጠይቃለሁ እዛ 24 የሚባል ሰፈር ላይ እዛ ጋር ጥብቃዎቹ ራሱ ያቃሉ የሚገርምሽ ተደጋጋሚ እየጠየኳቸው ነበር ዋካቸው አንድ ነገር እንድታደርጉኝ እኔ ስራ የለኝም እንደዚህ እንደዚህ አይነት ነገር ከቤቴ ነው የመጣሁት ልጆች አሉ ቀለም መቀባትም ይሁን በባለሙያም ሳይሆን በአጋዥም ባገኝ እሰራለሁ ብዬ ነበር ያንንም አጋጣሚ ናለገኝ ከሜክሲኮ ደርሶ መልስ መጥቻለሁ አንዴ በእግሬ ማለት ነው ለምንድስ ያው ስራ እግሬ መንገዴም ካገኘሁ ብዬ ነው እና አንዳንዴ ያው ቀለም እነዚህ ፊኒሽንግ ቤቶች የሉም ስራ የሚሰሩ ቤቶች ሂጄ ጠይቃለሁ በምጠይቅበት ሰዓት እንደገና ደግሞ ሰው በድርጅት ነው የምናስገባው ይሻል አሁን ልክ እንደ ኤጀንት ነገር የለም ልክ እንደ ኤጀንት ነው የምናስገባው ይላል ራሴን ዝቅ አድርጌ ብሰራም ችግር የለብኝ ማንኛውንም ስራ ነው የምልሽ ለምንድን ላይፍ ቻሌንጅ አለው ለንጋሽ እኔ ዛሬ ቀን ነው የምልሽ ዝቅ ብዬ ስለሰራው አልዋረድም ጥርሻል አይደለም የሚያዋርደው መሰረቅ ነው ለሰው ልጅ ሰርተ ግን ነው የምልሽ ንጹህ ሁሊና ኑሮ ዝቅ ብለብስ ነው አልክ ትልቅ ልብ ያለ አንተ ጥርሻል አይደለም ይሄ ነው ለሰው ልጅ የሚያስፈልገው ብዬ ማምነው እኔ ባለሙያ ሙያ አለኝ የፀጉር ሙያ ተደጋጋሚ ብሶ ጠይቄያለሁ እሰራለሁና ሙያ አለኝ ያው ሰው ስጠይቅ እንደገና ደግሞ ዛሬ ቀን አንዴና ይላል እንደዚህ ነው ልጠይቅልና የሚገርምሽ ያው በእንደዚህ በመጠየቅ ቢያንስ ከሁለት ወር በላይ አንድ ሊያደማልኝ የሚችል ሰው አጣሁ አንድ ነው የምልሽ ስለዚህ ያለኝ አማራጭ ተደጋጋሚ ጠይቄ ተደጋጋሚ እንደዚህ አይነት መፍትሄ ሊያመጣልኝ የሚችል ሰው የለም በቃ አሁን እዚህ ጋር ያለሁት እየተጠቀምኩ ያለሁት እዛ ታቻለች ሽልጦ ቤትና ቻይና ዳቦን በላለን በቀን አንዴ በልተ እኮ መኖር ይከብዳል ደግሞ ተመላሽ አንዳንዴ ሂደስ የሰው ቤት ላይ እህቴ ተመላሽ እንደዚህ ጭንቅላታቸውን ይዛሉ ይደነግጣሉ ለምንድን አንቺ ፊዚካሊ አይቶ ነው አንቺ ግን ምንድን የቸገረሽ ምንድን የሆንሹ ማንም ሰው ሊያቀ የሚያቀልሽ ሰው የለም ልንገርሽ ጠይቅ የሚገርምሽ ጠይቅ አሁን አብዛኛው ስጠይቅ እንደዚህ እንደዚህ ነው ስትይ የለም ነው የሚልሽ አይወጣም እንደዚህ ነው ልጆቼን እዚህ ያስተማርኩ ነበር ኑሮ እንዳሰብኩት ሊወንድልኝ ስራ አልቻለ ካቅሜ በላይ ሆነብኝ በዛ ምክንያት ከሰርኩኝ ልጆቼን ማበላው ማጠጣው ነገር አልቻልኩኝ የቤት ክራይም ብዙ ነገር ሰፖርት የሚያደርግም የለም ያ ነገር ስለሆነ ብዙ ነገር የለመዱ ልጆች ናቸው ስለዚህ እነሱ ነገር መሸፈን ስላልቻልኩኝ አትሊስት ወደ ነበሩበት ወደሚያውቁት ቦታ ይሻላቸዋል ብቼ ወደ አገር ቤት እንደሄዱ አደረኩ ልጆቼ የኔ ህይወት ናቸው ተረድቶሻል እኔ ብዙ ነገር ነው መሸ ስለሆነት ልንገርሽ ከቤት መንገድ ላይ ቆይቼ ቤቴ ላይ እስክደርስ ድረስ የልጆቼ ስስት አባቴ ና እንደዚህ አድርግልኝ አባቴ እንደዚህ ነው የዛን ያክል የለመዱ ልጆች ናቸው በጣም በሚገርም ሁኔታ ከነሱ ጋር የተደበት ግን ማጣት ክፉ ነው ለሰው ልጅ ማንም ሰው እንዲያጣ አልፈልግም አልፈቅድም የልጅን ስሜት የወለደ ሰው ያውቀዋል ልጆችህን አንተ በራስህ ትምህርት አድርሰህ ትመልሳቸው የነበሩ ልጆች አንተ ልጆችህን ውርስ ታዝናናቸው የነበሩ ልጆች ከልጆች ጋር ተለያይተ በዚህ ደረጃ አስቀመጥ ሰው የማይፈልገው ኑሮ ሲሆንበት እኔ ምን አለፋ ጨልሞብኛል በጣም በታጠራጥር ላይ እኔ ያለሁት መፍትሄ ሊሰጠኝ እኔ አሁን አዲስ አበባ ውስጥ ነው የምኖረው አዲስ አበባ የምኖርበት ያው አንዴ ከጓደኛ ያድራለሁ ብቻ ሰው እየፈላለኩኝ ዛሬ ቀን አሁን አንድ ቦታ ላይ ሳምንት ካደርኩ አንድ ቦታ ላይ ሳምንት እንደዚህ ነው ህይወት እየኖርኩ ያለሁት እና የማንም የራሴ የምለው ቤትም የለኝም ምንም የለኝም አንዳንዴ የሰው ፊት ጥሩ ሲሆን ታድራለህ ሄደህ ፊቱ ሲያስከፋብህ እንደገና ደግሞ ወጥተህ የሰው ጠይቀህም ቢሆን አልጋ መያዣ ካገኘ ወደ አልጋ ይደተኛል ማረፊያ እንኳን ብታገኝ ለዛም ለሰው ለምነ ብታገኝ ነው ለዛ ከሌለ ግን ምንም አማራጭ የለም በረንዳል ታድርጭ ቤተሰብ ምን አለ መሰለሽ እኔ ብዙ ነገር ነው ምሽ ከኔ ይጠብቁ ነበር ቤተሰብ ብዙ ነገር ነው ምሽ አይደለም ለኔ ለወንድሜም ለቤተሰቤም ብዙ ነገር ሳደርግ ነበርኩ እነሱ ሰፖርት ያደርጉ ነበር
ወደ ህይወቴ ወደ መጀመሪያ ህይወቴ ተመልሼ ከልጆቼ ጋር ብኖር ከልጆቼ ራሴ ቆሜ እያስተማርኩ ትምህርት ቤት እየመለሳቸው ፍላጎቴ የነበረኝ እንዲመለስ ችግር ለይቶኛል ከልጆቼ ጋር። ስለዚህ ወደ ልጆቼ ወደ ህይወቴ ወደ ነበረኝ ወደ ሞቀው ትዳሬ እና ቤቴ መልሱ ወንድሞች። ማንኛውንም ስራ ካገኘው ሰራሉ ዝቅ ብዬ ማንኛውንም ስራ ላቪያጆ ምንም ቢሆን እኔ ስራ ካለ ዝቅ ብዬ የመስራት ችግር የለም። ስለዚህ ራሴን ሁኜ እስከ ተገኘው ድረስ ማንኛውንም ስራ ለመስራት ዝግጁ ነኝ። ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ። ሜትሮፖሊታን ሪል ስቴት ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ በ3 ወር ይቀንሱ ይሎታል። በተለይም ደግሞ ቦርጭን ያለቀዶ ጥገና በቀን 3 ጊዜ እየተመገቡ ያለ ተጨማሪ አካል ብቃት እንቅስቃሴ በመናዝሎት መዳኒት ብቻና አመጋገብ ይቀንሳሉ። እኛ የምንለውን ከሰሙ ዋስትናን ሰጥቶታለን። ይጎብኙን ግሎባል ቫይታሊቲ ክሊኒክ። ያው በአጠቃላይ ምቹ ቤት መኝታ ቤቶቻቸው ደግሞ በፀሐይ መውጫ በኩል ቢሆኑ ለልጆቻችን ደግሞ የየራሳቸው መኝታ ክፍሎች ቢኖራቸው ፍላጎትዎ ይገባናል። የልቡን ብቻ ይንገሩ። ሆራ ሪል ስቴት ሙያ በልብ ነው። በመዲናዋ አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖ ሪል ስቴት ያልገነባነውን አንሸጥም። በጣም ከባድ ታሪክ ነው። ምናልባትም ለአንዳንዶቻችን በርቀት የሰማነው ነገር ሊሆን ይችላል። ብዙዎች ግን ዋጋ የከፈሉበት የተጎዱበት ብዙ ቤተሰቦቻቸውን ሀብት ንብረቶቻቸውን ያጡበት ነው። የጦርነት ምንም መልካም ጎን የለው። አንዱ የሳላህ ታሪክ ማሳያ ነው። ትልቅ ማሳያ ነው። የነበረው ከሳውዲ አረቢያ በርሃ ጀምሮ በጣም ብዙ ተንገላቶ አገሩ ገብቶ ያፈራው ሀብት ንብረት ብዙ ነገሮቹ ተበትነውበታል። አሁን ያለበት ደረጃ ደግሞ እስከ ሆቴል ተመላሽ እስከ መጠየቅ ድረስ ከዛ ሁሉ ሀብትና ንብረት አሁን ያለበት ደረጃ እውነት በጣም ያሳዝናል። ለብዙዎቻችን ደግሞ የጦርነትን አስከፊ ገጽታ የምናይበትም ይሆናል ብዬ አስባለሁ። በተነሹ ሳላ ብቻውን አልነበረም፣ ቤተሰቦቹንም ጭምር ነው በዚህ አስከፊ ጦርነት ለችግር የተዳረጉበትና ከዛ ሁሉ ፈተና አልፎ ደግሞ እዚህ ከተማ መጥቶ ነገ የተሻለ ይሆናል ብሎ በሚያስብበት ጊዜ ደግሞ ፈተናዎቹ የባሰ ብሰው ቤተሰቦቹ እንደነበሩበት እንዲመለሱ አድርጎ እዚህ ብቻውን ህይወትን እየታገለ ነው ያለውና እኔ በዛ ውስጥ ጥንካሬው ጽናቱ አሁንም ተስፋ ለመቁረጡ አሁንም ለስራ ማለቱ በጣም አስደንቆኛልና እሱን እያየሁ እየተገረምኩ ነበር። ለካ ከጨለማ በኋላ ሰው ተስፋ ካደረገ ብርሃንም ይመጣልና የሳላህ ህይወት እንዳልሹ ነው ቃልዬ በጣም ማሳያ መሆን ይችላል። ለብዙዎች ትምህርት ይሆናል። እንደሱ አይነት ደግሞ ብዙዎች ይኖራሉ። ምናልባት እሱን ስላገኘ ነው ሊሆን ይችላል። ግን ከዚህ በኋላም ተስፋ አድርጎ ደግሞ ጠንካራ ማለቱ እኔ እንደ ጥሩ ጎን አይቼ በጣም እሱን እየተገረምኩበት ነበር። ሳላህ እንግዲህ አብዛኛውን ነገር ያ ተመልካችም አይቶታል። ምናልባት እዛው ሲያልተካተተ መነገር አለበት የምትለው ነገር ካለ እንደተባለው ያንተ ህይወት ብዙ የሚያሰምር ነገር አለው። ከውድቀት ከፍታ እንደሚመጣ ነገ ውስጥ ተስፋ እንዳለ የሚያሳይ ብዙ ነገር አለና
ያንተን ሐሳብ በጥቂቱ እንስማ። ግን አምሮበት ነው የመጣው ነው ማለት? በጣም አምሮበት ነው የመጣው ነው የመጣውና በጣም ደስ ብሎናል። እንደዚህ ማለት ደግሞ እንኳን ደህና መጣህ ማለት ነው። አዎ ታሪኩ በጣም ልብ የሚነካ ስለሆነ ወደ ታሪኩ ገባን ቀጥታ። የሰው ልጅ ያው ከሰላም ተጠቃሚ ሊሆን ይችላል፣ ከጦርነት ግን ምንም ጥቅም ሊኖር አይችልም። ማንንም ማለት ነው ስትኖር አንተ በመሬት ዛሬ ለምትኖራት ላይፍ እርግጠኛ በማትሆንባት ዓለም ላይ ብንችል አገራችን በሰላም አሰላሙና የተሻለ ነገር ስራ ሰርተን ከዚህ በተሻለ ኢኮኖሚ አገራችን እንድትመደብ በተሻለ ነገር ሁላችንም ወጣቶች እጅ ለእጅ ተያይዘን ወደፊት መሄድ መቻል አለብን ብዬ አምናለሁ። ሳላህ በጣም ትልቅ የሚባል ህይወት ወይም ደግሞ በሀብት ውስጥ ነው ልጆችህን ያሳደግከው። ከፍም ብለህ ዝቅም ብለህ ተነስተህ ነው ብዙም ደረጃ ላይ የደረስከው እና እነዛን አሞላቀህ ትልልቅ ትምህርት ቤት ያስተማርካቸውን በጥሩ ሁኔታ ይዛቸው የነበርከውን ልጆች አሁን ደግሞ አዲስ አበባ ላይ መጥተህ ያ ነገር ከወደመ ከከሰርክ በኋላ ሆቴል ተመላሽ እስከ መለመን ድረስ ደርሰሃል። እሱን ስታስብ ምንድን ነው የሚሰማ? ትናንትና በነበርኩበት ህይወት በጣም ደስተኛና የተሻለ ህይወት የምኖር ሰው ልጆቼን በሚፈልጉት መልኩ ያስተማርኩ እንደዚህ አይነት ነገር ተከስቶብኛል። በእኔ ላይ የደረሰ ነገር በማንም ሰው እንዲከሰትበት እኔ አልፈልግም። ስለዚህ አትሊስት ያው መቼም አንድ ሰው ቢቸገር ቢከፋ ይሆናል እንደዚህ አይነት ቦታ ላይ ተጋጭ ማንም ሰው ወዶ ተመላሽ ሆቴል ላይዱ ሊጠይቅ አይችልም። በዚህ ችግር ላይ ብዙ ጊዜ ያው ከተሻለ ህይወት ቆይተ እንደዚህ ስቶር እንደገና ደግሞ ምን ያክል እንደሚከብድ በጣም ነው ማለት ይከብዳል ለመቋቋም ራሱ። ግን አትሊስት ያው መቼም የሰው ልጅ ጠንካራ መሆን አለበት ያምናለሁ። ላይፍ ቀጣይ ነች። ስለዚህ ስለዛሬው ሳይሆን ስለነገ ቀጣይ ህይወት መኖር አለብኝ ብዬ ስለማመን አሁንም ወደፊት መሄድ ነው የምፈልገው። ቤተሰቦቼ ለመጨረሻ ጊዜ ያያቸው መቼ ነበር? እኔ ያው በቃ ቆየን እኮ እንግዲህ ካራቶ ራምሶ ልጆች ጋር በስልክ ነው እንግዲህ በስልክ እንኳን ስደውላቸው የሚሰማቸው ስሜት አለ። አባቴ አሁን ትልቋ ልጅ አላናግርም ያለች ለምንድን ከኔ ብዙ ነገር ለምዳለች ከኔ ጎደላ ነገር ስላለ ያው አትሊስት ሌላ ቦታ ስለሌለች ያ ነገር ትንሽ የጎደለባት ነገር ስላለ ያ ነገር ማላላት ሰው ስላለ ስለሌለ ስልክ በስልክ ብቻ ስለሆነ መጣሁ እያልኩ የልጆቹን ነገር መቼም ማንም ሳያውቀዋል። አትሊስት ከአንተ የጎደለውን ነገር ብዙ ነገር ስታጣ ልጅ አላናግርም ትላል ይታቃል። አውፃሁን ህፃና ልጁ ይህ ምታናግረኝ ነ በቃ አልመጣም እያልክ ማትመጣውን እመጣለሁ እያልክ እያለች በጣም ታስቸግረኛል ይታቃል። ትልቋ አባቴ ብስኩት ይዘልኝ ትመጣል፣ እስክርቢቶ ትገዛልኝ፣ ይህን ነገር ታደርጋል ትላል ልጅ ነው። አትሊስት እኔ ከጎን መሆን እንደዚህ አይነት ነገር ጥያቄ ሊኖር እንደማይችል አውቃለሁ። ለምን ብዙ ጥያቄ መልሸላቸው ነው፣ ሳይመለስላቸው የቀረ ነገር የለም። ለልጆቼ መቅንጦት ብዙ ነገር አስተምረ ቆይተ አሁን እንደዚህ አይነት ነገር ሲጎለብ መቼም ወጣት ነ ብዙ ነገር ለምዶ ይከብዳል። አሁን ከማን ጋር ናቸው ታዲያ ልጆች ያሉት? በምን ሁኔታ ላይስ ናቸው ያሉት ልጆቹ? አሁን ያሉበት ደረጃ ከቤተሰብ ጋር ናቸው ያሉት። ቤተሰብ ጋር እናታቸው አለች። አትሊስት እናታቸውም ያለችበት ደረጃ ያው ይረዳኛል። አሁን ብዙ ነገር ቴክስት እያደረገች ነው ያለች፣ ትጽፋለች። ብዙ ነገር ብዙ ጥያቄ ስላለባት ትናገራለች። የምትናገሩ ነገር አለ አንዳንዴ ሲገባል ምንም ልታደርጋችል። ለምን ልጆቹ የሚያስፈልጋቸው ነገር አልሞላም? ብቻውን ና የለችው እሷ ምንም የገቢ ምንጭ የላትም። መግቢያ ምንጭ ከሌላት እንደገና ልጆቹ ብዙ ጥያቄ በሚጠይቋት ሰዓት በጣም ሀሳብ ይበዛባታል፣ ትጨናነቃለች። ነው ያው ያን ጭንቀት እንደገና ደግሞ ወዴት ነው የምታደርገው? ወደ እኔ ነው ልትናገር። በጣም ልብ የሚነካ ነገር ነው። ያው አጋጣሚ እኛ ሶስታችንም የልጆች እናትና አባት ነን። ስሜትን በደንብ እንረዳዋለን። ለአንድ ለራስ ቢሆን የፈለገ ከባድ ነገር እንኳን ቢመጣ የመቋቋም ነገር አሪፍ ነው ይሆናል ብለህ ታስባለህ? በተለይ ልጆች የልጅ ጉዳይ ሲሆን
የሚስቱ ጉዳይ ሲሆን ደግሞ በጣም ይከብዳል። ስሜቱን በደንብ እንረዳዋለን። ሳላ ይነጋል ተስፋ አለ፣ አዲስ ነገር አለ። ፕሮግራሙ ያው አዲስ ምዕራፍ ነው። ትክክል። ምንድነው አንተ በውስጥ ነገ እንደምንድነው የምትስለው? ነገ እንደምን ታየዋለህ? ነገ የተሻለ ህይወት እንዳላምናለሁ። ዛሬ እንደኔ መጣን ሰው ነገ ሰፖርት ላደርግ እንደምችላው በጌታ ፍቃድ። በጣም ረጅም መንገድ በእግሬ ሙሉ ቀን ሲሄድ ነው ከጧት ጀምሮ ወጥቼ ስትለኝ ነበር። የት ነው ስትሄድ የምትውለው? ትግል ሃይማኖት አሁን ጓደኞቼ ማግኘት ካለብኝ ልሄድ እችላለሁ በእግሬ። ስራ ፍለጋ ነው? አዎ እሄዳለሁ። ትግል ሃይማኖት ሂጄ በእግሬ ደረመስ መጣለሁ። አንዳንዱ የታክሲ ስጠይቀው እንደሌላ ነገር ምናምን ይደነግጥብሃል ሁሉ መልሱን ምን ሆኖ ምናምን ብሎ ከመጠየቅ ይልቅ ይደነግጥብሃል። እናንተ ጋር መጥቼ አንዴ ልመለስ ፈልጌ የታክሲ አልነበረኝ ምንም ነገርና ሂጄ ነው ሁለተኛ የመጣሁት። በጣም ፀሐይ ሆኖብኛል። ፀሐይ መስሎኝ ኢቢኤስ ቴሌቪዥን ፊት ለፊት ላይ ያለ የተቀመጠ ልጅ ያለ ሊስትሮ እሱ የለኝም እና የታክሲ ስጥ ምናምን ስለ 20 ብር አውጥቶ ሰጠኝ። ተረቶለን 20 ብር ሰጠኝና ከዛ እኔ ውስጤ በጣም እንትን ብዬ አልቻልኩም። የሆነ ተናነቀኝና ያው የራሴ ስሜት እንትን ስል በቃ ዝም በል ምናምን ብሎ እንደገና ደግሞ 50 ብር ጨምሮ ሰጡኝ። በጣም ነው የምልህ አስበዋላ ምን ያክል ከባድ እንደሆነ ሰው ማለት ለእኔ አሁን በጣም ከምንም በላይ ልጁ ያደረገልኝ ነገር ከምልህ በላይ ነው የምልህ ከስሜት በላይ ነው። ሰዎች ብዙ ጊዜ እርዳታ ሲጠይቁ እላያቸውን ነው የምናየው፣ ልብሳቸውን አይተ እንደ ይሰራም እንደ ምን ሆኖ ነው ደህና ለብሶ ምናምን ብለን አንዳንዴ ሊሰርቁም የሚሞክሩ አይነት ይመስለናል። ሰውን ቀርቦ ምን ሆነ ነው እንዴት ነው ብሎ የመጠየቅም ነገር የለንም አንዳንዶቻችን ላይ እና በዛም ምክንያት ሊሆን ይችላል ሰዎች ሊረዱ ሊቀርቡ የሚያልቻሉት ላይህን በማየት ትክክል ነው። በቃ የሚለምን ወይም እጃችሁን ዘርጉልኝ የሚለው ሰው ትክክል እንዳልሆነ በተለያየ መንገድ ያው ስለሚታወቅ ሰው ሳይፈልግ ሰው ወዶ ሳይሆን በግዶ ተጠራጣሪ እንዲሆን ስለዚህ ነው እንግዲህ አለባበስን አይተው ፊዚካልን አይተው እንትን ሊያረጉ የሚችሉት ምናልባት ያለውን ነገር ሊሆን ይችላል። ግን እንዳልከው ነው ልብሳችን የሚሸፍነው ውስጣችን ግን እሳት የሆነብን ብዙ ነገር አለ እያንዳንዳችን። ስለዚህ እዚህ ስራ ሞካክረህ ምናልባት ለቤተሰቦች ለመላክ ሞክረሃል ከዚህ በፊት ወይስ በቃ ከተለያያችሁ በኋላ ምንም አይነት ነገር? በቃ ምንም አይነት ነገር ምንም አልተንቀሳቀስኩም። ብንቀሳቀስም ስራ ፈልጌ አጥቻለሁ። እንግዲህ ጠንክር በርታ። ኦኬ። ከባዱን ጊዜ አልፏል ብለን እናስባለን። ከዚህ በኋላ ደግሞ ያለው የተሻለ ነገር ይሆናል በእርግጠኝነት እናምናለን። ጠንካራ ነህ፣ ወጣት ነህ፣ ገና ብዙ ተስፋና ራዕይ ስላለ መስራትም ስለምትችል አቅም ስላለ መልካም ነገሮች ሁሉ ይሆኑልሃል። ስለዚህ ዛሬ ላንተና ለቤተሰብህ ይጠቅማል፣ ያግዛሃል፣ ያስፈልግሃል ያለውን ስጦታዎች ደግሞ እናበረክታለን። ያው የህይወት ውጣ ውረድህን አይተናል። መሰረታዊ ይሆናል የምንለውን ነገር የመጀመሪያው የመሰረታዊ ነገር መጠለያ ነው። ስለዚህ ኢቢኤስ ቴሌቪዥን ለስድስት ወራት የሚሆን የቤት ክራይህን ወጪ ይችላል። ያው ከዛ በተጨማሪ ብዙ ስራዎችን ሰርተህ ብዙ ፈተናዎችን አልፈህ ነው ዛሬ ላይ የደረስከው። ያ ደግሞ ለአንተ ጥንካሬ የሆነክ ይመስለናል እኛም እና ከዚህ በኋላ ደግሞ ሰርተህ በርትተህ ልጆችን ቤተሰብህን ደግፈህ እንደምትኖር ከንግግሩም ከጥንካሬውም ማየት ይችለናል። ስለዚህ ኢቢኤስ ቴሌቪዥን በጸጉር ሙያ ተሰማርተህ ስራ እንድትሰራ የስድስት ወር የስራ ቦታ ኪራይ ወይም የሱቅ ኪራይ ይከፍልልሃል። ቅድም እንግዲህ ጸጉር ቤት ገብተህ ነበር አይደል? አንድ ስፓ። ትክክል። እዛ የሄድክበት ደግሞ ሞ ስፓ ይባላል። ተመሳሳይ ሙያ ስላላችሁ አንተም በዛ ልምዱ አለኝ ስላልክ እሱ ደግሞ የተወሰነ ለስራ መጀመሪያ የሚሆኑን ቁሳቁስ ሊሰጥህ ቃል ገብቷል። ምናልባትም ደግሞ ቤተሰቦችህ ወዳሉበት ልጆችና ባለቤት ጋር አብሮ መሆን በጣም ስለፈለግ አንድ ላይ ሆናችሁ እዛው ኢቢኤስ ቴሌቪዥንም ለሱቅ ኪራይ ከፍሎልሃል፣ ሞስፓን በሚያደርገው ነገር መነሻ ይሆናል። በእርግጠኝነት ተጋግዛችሁ ሰርታችሁ ከልጆች ከባለቤት ጋር ታድጋላችሁ፣ ስደጋገፋላችሁ ብለን በደንብ እናምናለን። ወደ ተሻለ ነገር ከፍ ብለህ ደግሞ ለምስጋና ሌላ ጊዜ ትመጣለህ ብለን እናስባለን። እንዳልከው አንተም በአንደበት እንዳልከው ሌሎችንም ለመርዳት
በእንደዚህ አይነት የህይወት ውጣውረድስ ሰዎች ሲገጥሙ እነሱን መታገስ እንደምትሆን ደግሞ እናስባለን። ጠንካራ ልብ ያለ በርታለ ነው ደግሞ። ከኛም በተጨማሪ ደግሞ በእኛ የቴሌቪዥን መስኮት እየተከታተሉ ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን አገር ውስጥም ከአገር ውጭም ያሉ ብዙ ሰዎችን ይደግፋሉና አሁንም ደግሞ የተለመደ ትብብራቸውን ለሳላህም እንዲያደርጉለት እንጠይቃለን። ያው በጣም ነው ደስ ያለኝ። ያው ያለው ነገር መቼም አንድ ሰው በዚህ ደረጃ መሆኑ ያው እኔ ማስደስቶኛል። ያው ቴንክ ዩ ሁላችሁን ማመሰግናለሁ። በርታን የልጆች አባት ያርገ ልጆች በጣም እንደምትወዳቸው ከንግግርህም ከምትላቸው ነገሮችም እኛም ተረድተናል። የልጆች አባት ያርገ በርታ ጠንከርበል። የአዲስ ምዕራፍ ፕሮግራማችን ይህን መስል ነበር። ወደ ቀጣይ የእሁድም ኤቢኤስ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።